ከትጌ ምንትዋብ ዜና መዋል ላይ እንደተገኘ ወደ 1000 የሚጠጉ ሙያተኞች ተሳትፈውበት ተከታዮቻቸውና ፍርሶቻቸው የወርቅ አልባሳት የነበራቸው እንግዲህ ሰባቱ ተራሮች የተጋረጡላት የሚለው ከሙዚቃችን ከታሪኩ ይሄ ግቢ በተለያዩ ጊዜ የተለያዩ ጉዳቶች ደርሰውበታል። በዓላት ወቅት ለወንዶች ለብቻ ሴቶች ለብቻ ግብር እንዲቀመጡ ይደረግ ነበር። በእንግሊዞች ቦምብ ከተመታው ህንጻ መካከል አንዱ ይሄ አባታቸው አጼ ያሱ ከመቱ ከ10 አመት በኋላ የነገሱ ናቸው። ልጅ ወይ ይሄን የመከሩ ክፎች ናቸው። እኔ ሳልፈቅድ ዙፋኔም ልትቀመጥ ካልጋይም ልተኛ ይገባህም። ሰዎች ቅሬታ ሲኖራቸው የሚያቀርቡበት ሲስተም የፈጠሩ ናቸው። እንግዲህ ወደ አጼ ፋሲል ቤተ መንግስት በተለምዶ ፋሲል ግንብ ወደሚባለው ወደ አጼ ፋሲል ግቢ እየገባን ነው። ይህ ግቢ ኢትዮጵያ ሀገራችን ለዓለም ቅርስ ካስመዘገበችው መካከል አንዱ ሲሆን እንደ ኢትዮጵያን አቆጣጥር በ1971 እንደ አውሮፓን አቆጣጥር በ1979 ዓመተ ምህረት የዓለም ቅርስ ሆኖ በሶስተኛነት የተመዘገበ ነው። ከላሊበላ ውቅር አብያተ ክርስቲያናትና ከሰሜን ተራራዎች ብሔራዊ ፓርክ ቀጥሎ በሶስተኛነት የተመዘገበው አሁን የምንገኝበት የአጼ ፋሲል ወይም የጎንደር አብያተ መንግስት ሲሆን ደብረ ብርሃን ስላሴን የጥምቀተ ባህሩንና የቁስቋምን ጨምሮ የዓለም ቅርስ ሆኖ ተመዝግቧል ማለት ነው። በድጋሚ እንኳን ደህና መጣችሁ። አሁን ያንዳንዱን ታሪክ ወደ ምናይበት ቦታ እንሄዳለን። ግቢው 7.3 ሄክታር ስፋት አለው ወይም 7300 ካሬ ሜትር ስፋት ያለው ሲሆን በዚህ ግቢ ውስጥ 7 ገናና ነገስታቶች ነግሰዋል። እንዲሁም በዘመነ መሳፍንት የነበሩ ሌሎች ወደ 12 የሚጠጉ ነገስታቶች ነግሰዋል። ነገር ግን በዚህ ግቢ ውስጥ ምንም አይነት አሻራ ወይም ታሪክ ትተው ስላላለፉ እነሱ አይነሱም ማለት ነው። እንግዲህ ከሰባቱ ውስጥ 6ቱ ገናና የኢትዮጵያ ነገስታቶች በዚሁ በአጼ ፋሲል አብያተ ግቢ ውስጥ ሰርተውት ያለፉት እነን ግብረ ህንጻዎች መገልገያዎች ነገር እናያለን ማለት ነው። አሁን የምንገኘው በታሪካዊው የአጼ ፋሲል ግንብ ወይም የአጼ ፋሲል ቤተ መንግስት ግቢ ውስጥ ነው። እንግዲህ ወደዚህ ከመግባቴ በፊት አጼ ፋሲለደስ ጎንደርን በዋና ከተማነት ሲቆረቆሩ በኢትዮጵያ ታሪክ 4ኛዋ ዋና ከተማ ሆና ነው የተቆረቆረችው። እንግዲህ በኢትዮጵያ ታሪክ ውስጥ በመካከለኛው ዘመን ኢትዮጵያ ከነበሯት ዋና ከተማዎች መካከል ጎንደር ሁለተኛዋ ስትሆን ወደ ዘመናዊውን ታሪክ መሸጋገሪያም ከተማ ነበረች። ለዘመናዊውም ለመካከለኛው ዘመን ታሪክ ትልቅ አስተዋጽኦ ያደረገች ከተማ ስትሆን ለጎንደር መመስረት ዋናው ምክንያት የሆነው በአህመድ ግራኝና በአጼ ንብለ ድንግል መካከል የተደረገው ጦርነት ሲሆን ጦርነቱ እዚህ ጎንደር 67 ኪሎ ሜትር አካባቢ በመጠናቀቁ የነገስታቶቹ የጣናን ምስራቃዊ ክፍል ይዘው በጎንደር አካባቢ መኖር ጀመሩ። ከዛ በኋላ አጼ ፋሲል ሲነግሱ ጎንደርን በዋና ከተማነት ቆረቆሩ። ጎንደር የሚለው ስም ከግዕዝ የመጣ ሲሆን ጉንድ ሀገር ማለት ነው። ጉንድ በግዕዝ ደግሞ ግንድ ማለት ነው። የሀገር ግንድ፣ ዋርካ፣ መሰረት፣ መነሻ የሚለውን ትርጉም ይይዛል። ይህንም ስያሜዋን ያገኘችው በጊዜው የጎንደር ገዳማትና አድባራት ለኢትዮጵያ ብርሃን ነበሩ፣ የትምህርት ማዕከል ነበሩ። ከዚህ አኳያ የሀገር መሰረት የሚል ስያሜ ወይም ግንድ ሀገር የጉንድ ሀገር በሚል ወጥቶላታል ማለት ነው። እንግዲህ በዘመኗ ጎንደር የንግድ ማዕከል ነበረች። የሲራራ ነጋዴዎች መናኸሪያ፣ ከደቡብ ታንዛኒያ፣ ከምስራቅ ጅቡቲ፣ ከምዕራብ ሱዳን፣ ከሰሜን የመን እና ምጽዋ የሚመጡ ሂጃን ተከል ዋርካን ተንተርሶ ትልቅ የገበያ ማዕከል ነበረ። ስለዚህ ንጉሱ ታክስ ያደርጋሉ፣ ኢምፖርት ኤክስፖርት የሚያደርጉትንም እዚሁ ያደርጉ ነበር ማለት ነው። ሌላው ጎንደር ከጣና አካባቢ ይልቅ በከፍታ ቦታ ትገኛለች። 2200 ሜትር ከባህር ጠለል በላይ ከፍታ። በዚህ ከፍታ ላይ ምንም አይነት የወባ በሽታ የለም። ስለዚህ አንደኛው ለጤና ምቹ ነው ማለት ነው። በኢትዮጵያ ታሪክ የመጀመሪያው የጤና ክሊኒክ ኬላ የተቋቋመው ደንቢያ ላይ ነው።
ከጣና ረግረግ ውሃው መተኛት ጋር ተያይዞ የሚነሳውን የወባ ወረርሽኝ ለመግታት ማለት ነው። ሶስተኛው ጎንደር በሰንሰለታማ ተራሮች እስከ 200 ኪሎ ሜትር ድረስ የተከበበች በመሆኗ ወታደራዊ ስትራቴጂክ ቦታ ናት። በቀላሉ ጠላት ሲመጣ መቆጣጠርም ማጥቃትም ይቻላል ማለት ነው። በኢትዮጵያ ታሪክ በዚህ አካባቢ የሚደረጉ ጦርነቶች በጣም አስቸጋሪዎች ናቸው። መልክዓ ምድሩ በራሱ አንዱ ተዋጊ ስለሆነ ነው ማለት ነው። ከዛ በተጨማሪ እንግዲህ ኢትዮጵያ ሀገራችን ሁሉንም አይነት የአየር ንብረት እየተሰጣት በዓለም ላይ የሚገኙ የአየር ንብረቶችን በሙሉ በአንድነት የያዘች እንደምታውቁት ከባህር ጠለል በታች 136 ሜትር ዳሉል አለ እስከ 4546 ሜትር የሰሜን ተራራ ወይም ራስ ደጀን ድረስ የተንጣለለ መሬት ነው ያላት። እንግዲህ ከሐሩር እስከ ውርጭ ያሉት የአየር ንብረቶች ያሉት ስለሆነ የትኛውም ዓለም ክፍል የሚበቅሉ አዝርዕቶች ኢትዮጵያ ውስጥ ይበቅላሉ ማለት ነው። የክላይሜቲክ ኮንዲሽን የሚወሰነው የአየር ንብረት የሚወሰነው በቦታ ከፍታና ዝቅታ በመሆኑ ማለት ነው። ባይቻንስ ጎንደር ደግሞ እነዚህን በቅርብ ርቀት ሁሉንም አካታ የያዘች ስለሆነች ለኑሮ ምቹ ናት። ሁሉንም ነገር ማግኘት ይቻላል እና ቡና የለም እንጂ ቡናማ ቢኖር አያገር ጎንደር የተባለው ያው ሁሉንም ነገር በዚሁ ስለሚገኝ ቡና ግን ያው ከከፋ ነበር የሚመጣው። በዛ ምክንያት አጼ ፋሲል ጎንደርን ዋና ከተማ አድርገው መረጡ ይባላል። ከዛ በተጨማሪ ደግሞ መንፈሳዊ እይታ አለው። በነገስታቶቹ ዘንድ ይነገር የነበረ ጎት ነግስ የሚባል ከብዙ መቶ ዓመታት በፊት ይነገር የነበረ ትንቢት ነበር። የከተማው የቦታው ስም በጎ የሚጀምር ወይም በገ የሚጀምር ታላቅ የነገስታት መናገሻ ቦታ ይሆናል የሚል ስለነበረ እናጼ ሰርጸ ድንግል ጉዛራ፣ እናጼ ሲሲኒዮስ ጎመንጌ ጎርጎራ ላይ ቤተ መንግስታቸውን አሰርተዋል። መጨረሻ ላይ አጼ ፋሲል ጎንደርን አግኝተው አሰሩ ይባላል። አጼ ፋሲል የነገሱት በ1624 እንደ ኢትዮጵያን አቆጣጠር ወይም በ1632 አብዛኛው መጽሐፎቹ ተጽፎ የሚገኙት በእንደ አውሮፓያን አቆጣጠር ስለሆነ የአውሮፓያን አቆጣጠር ነው የምጠቀመው ከዚህ በኋላ። ስለዚህ 7 ወይም 8 በመቀነስ በኢትዮጵያ አቆጣጠር ማግኘት ይቻላል ማለት ነው። እንግዲህ አጼ ፋሲል በ1632 እንደ አውሮፓያን አቆጣጠር እንደነገሱ ኢትዮጵያ ውስጥ በአባታቸው ጊዜ የመጡ የካቶሊክ ሚሽነሪዎች ነበሩ እና አጼ ሲኒዮስ ካቶሊክን ተቀብለው ወደ 32000 የሚጠጋ ኦርቶዶክስ ክርስቲያን መስዋዕት ሆኗል እምነታችን አንቀይርም በሚል እና በዚህ ግጭት መካከል ነው እንግዲህ አጼ ፋሲል መጥተው አባታቸው አጼ ሲኒዮስ ለልጃቸው ለአጼ ፋሲል ስልጣናቸው እንደሰጡ አጼ ፋሲል እንደነገሱ መጀመሪያ የወሰዱት እርምጃ ምንድነው? ከሀገር ውስጥ የሚኖር የውጭ ሀገር ዜጋ የተባለ በሙሉ አገሪቱን ለቆ እንዲወጣ አደረጉ። ሁለተኛ ወደባቸውንም ቦርደራቸውንም ዘግተው ማንም የውጭ ሀገር ዜጋ ወደ ኢትዮጵያ ምድር እንዳይገባ ብለው አዘዙ። ይህም ፖሊሲያቸው ክሎዝ ዶር ፖሊሲ ወይም ዝግ ፖሊሲ የሚባል ነው። ለመቶ ዓመት የዘለቀ ነው። ማንም የውጭ ሀገር ዜጋ ወደ ኢትዮጵያ መምጣት አይችልም የነበረ። ሶስተኛ የኦርቶዶክስን እምነት መልሰው የነገስታቱም የሀገሪቱም እምነት አደረጉ። ህዝቡም ደስተኛ ነበር። ሀገሪቱም አንጻራዊ ሰላም ነበረች። የተለያዩ ስራዎችን ለመስራት እድል አገኙ። እንግዲህ በአባይ ላይ ርብ መገጭ አንገረ በምንላቸው ወንዞች ላይ ወደ አክሱም ለማቋረጥ ተከዜ ላይ ድልድዮችን አሰርተዋል። የጥንቷን አክሱም ጽዮንን በአህመድ ግራኝ የፈረሰችውን እንደገና መልሰው ያሰሯት አጼ ፋሲል ሲሆኑ ከነገሱ ከአራት አመት በኋላ መጥተው ይህን የምታዩትን የአለም ሰገድ ፋሲለደስን ቤተ መንግስት ራስ ግንብንና የጎንደር ጥምቀት በዓል የሚከበርበትን ጥምቀተ ባህሩን ወይም የአጼ ፋሲለደስ መዋኛን በ1636 ዓመተ ምህረት አሰርተው ጎንደርን የኢትዮጵያ ዋና ከተማ አደረጉ። እንግዲህ ይሄን ለመስራት 10 ዓመት ፈጅቶባቸዋል። የህንፃውን የኪነ ህንፃውን ጥበብ ወይም አርክቴክቱን ዲዛይን ያደረጉት ኢትዮጵያዊ አርክቴክት ሲሆኑ ገብረ ክርስቶስ ይባላሉ። አንዳንድ የአውሮፓ ጸሐፊያን ግን ያው ነጭ ሰራው እንዳይሉ ነጮች ወደ ኢትዮጵያ መግባት አይችሉም፣ ክሎዝ ዶር ፖሊሲ ነው። በዛ የተነሳ አርክቴክቸራሊ ኢንፍሉዌንስ አለው ወይም ኢትዮጵያኖች የኪነ ህንፃ ጥበቡን ከህንድና ከፖርቹጋል ቀስመዋል ይላሉ። ይሄ ማለት ምን ማለት ነው? ጥቁር ከምንም አንስቶ መስራት አይችልም ለማለት ነው። ያው ሱፐሪዮሪቲውን ወደ ራሳቸው ለመውሰድ ነው። ይህን ካሉ በኋላ ግን እነዚህ አራቱ ማዕዘን ላይ የምታያቸው ክብ ታወሮች ወይም የእንቁላል ግንብ የምንላቸው አሉና የትኛውም ዓለም ክፍል ላይ አይገኙም።
ይሄ ሲባሉ this is unique gondarian architecture style ይላሉ ወይም ብቻኛ የጎንደር ኪነ ህንጻ ጥበብ መለያ ይሏቸዋል። እንግዲህ ማንኛውም ኢትዮጵያዊ ጎንደርን ሲያስብ በአእምሮ ላይ መጀመሪያ ክሊክ ነው የሚመጡት እነዚህ ዲዛይኖች ናቸው ማለት ነው። ከትጌ ምንትዋብ ዜና መዋል ላይ እንደተገኘ ወደ 1000 የሚጠጉ ሙያተኞች ተሳትፈውበታል። 500ዎቹ ሲሰሩ 500ዎቹ አርፈው ኮሜንት ያደርጋሉ ወይም ይነቅፋሉ አስተያየት ይሰጣሉ። በበነገታው ደግሞ እነዛ ያረፉት ወደ ስራ ገብተው እነዚህኞቹ ይነቅፋሉ ማለት ነው። ህዝቡ ደግሞ ልክ አሁን ለአባይ ግድብ ግንባታ ለተለያዩ ነገሮች እንደሚያደርገው ሁሉ የሰራተኞችን ቀለብ በመቻል ድንጋዮችን በመሰብሰብ በግበሬ ላም በመስጠት ንግስታቶቻቸውን ያግሱ እንደነበር ይነገራል። ከባንዴራው በታች ያለችው ክፍል የንጉሱ ምኝታ ክፍል ስትሆን ከዛ ቀጥሎ ያለች የግል ጸሎት ቤታቸው ናት። ከዛ አንደኛው ፎቅ ላይ 3 ትልልቅ አዳራሾች አሉ። የእንግዳ መቀበያ፣ የወንዶችና የሴቶች የግብር አዳራሽ ይባላል። መመገቢያ አዳራሽ ነው። የግብር አዳራሽ ከተዘጉት ክፍሎች ውስጥ ከ20 በላይ ክፍሎች አሉ። ለተለያየ አገልግሎት ይውሉ የነበረ ነው። እንዲሁም የአክሊል ቅርጽ ያላት በረንዳ አለች እዚህ ጋር ሰገነት። እሱ የንጉሱ መቀመጫ ሲሆን የታችኛው ደግሞ አፈ ንጉስ ምንላቸው። ይሄ አደባባዩ ደግሞ የህዝቡ እንደራሴና ጃንተቀልን ይዞ ደግሞ ህዝቡ የሚሰበሰብበት አደባባያቸው ነበር። ንጉሱ የሚናገሩትን ከታች ያሉት አፈ ንጉሶቹ ተቀብለው ጮክ ያሉ ለህዝቡ ያስተላልፉ ነበር። እንደራሴዎቹም ተቀብለው ወደ የአካባቢያቸው በመውሰድ መልእክቱን ያደርሱ ነበር። እና ይሄ አዋጅ መንገሪያ ሰገነት ይባል ነበር ማለት ነው። በጣም ተጎድቶ የምታዩት ግብረ ህንጻ ወርቅ ሰቀላ ግንብ ይባል ነበር። እንግዲህ በነገስታቱ ጊዜ አንደኛ በፊት በር በኩል ስለሚገኝ ወደ ነገስታቱ የሚመጡ እንግዶች ያካባቢ ንጉሶች እጅ ነስተው የሚስተናገዱበት ነበር። እንዲሁም አገራቸውን በተለያየ መልኩ ያገለገሉ በጦርነት ጀብድ ያደረጉ ለአገራቸው ውለታ የዋሉ ሰዎች የወርቅ ሜዳሊያ የሚበረከትላቸው እዚህ ነበርና ወርቅ ሰቀላ ግንብ የተባለው ይሄ ነው። ነገር ግን ይሄ ግቢ በተለያዩ ጊዜ የተለያዩ ጉዳቶች ደርሰውበታል። በዘመነ መሳፍንት ከ1769 እስከ 1855 ለ86 ዓመት ጦርነት ተካሂዶበታል። ሁለተኛው በሱዳን መሐዲስቶች በ1880 እንደ አውሮፓውያን አቆጣጠር ሱዳኖች ወደ ጎንደር መጥተው ጎንደርን አቃጥለውታል። 40ውን ቤተክርስቲያን 40ውን ደብር ጨምሮ ማለት ነው ከደብረ ብርሃን ስላሴ በስተቀር እና በዛን ጊዜ ጉዳት ደርሶበታል። ሶስተኛው ትልቁ ጉዳት የደረሰበት ደግሞ በሁለተኛው የኢትዮጵያና የጣሊያን ጦርነት ጣሊያኖች ኢትዮጵያን ወረው 5 ዓመት በገዙ ጊዜ እዚህ ቦታ ስለነበሩ እነሱን ለማስወጣት እንግሊዞች አጼ ኃይለ ሥላሴ እንረዳለን ብለው በቦምብ መትተውታልና እንደምታዩት ጣራው ፈርሷል፣ ግድግዳውም ፈርሷል። እስከዛኛው በር ድረስ የተገናኘ ነበር ማለት ነው። ፋሲል መግቢያ በር ላይ ነው የምንገኘው። ወደ ውስጥ ተመግባታችን በፊት ከውጭ ያሉትን ስትራክቸሮች ስናይ ከላይ በኩል የተለያዩ መስኮቶች አሉት። እና አጼ ፋሲልን ቤተ መንግስት ሲያሰሩ ወደ 6 ጊዜ ፈርሶባቸው እንደነበረ ታሪክ ይናገራል። ይህ ሁኔታ ስለገረማቸውና ስለጨነቃቸው ገዳማውያንን ሰብስበው እስኪ ጸሎት ያዙልኝ አሉና አንድ አባት በጣና በኩል የሚመጣ ጋንንት ነው ያፈረሰበት የሚያድር አሏቸው። ስለዚህ ይሄንን ለመግታት በጣና በኩል ፊት ሚካኤልና ፊት አቦን አደባባይ ኢየሱስ በተክርስቲያንን አሰሩ። በምዕራቡ በኩል ግምጃ ቤት ማርያምን፣ በምስራቁ በኩል እልፍኝ ጊዮርጊስን፣ በሰሜን አቡን ቤት ቅዱስ ገብርኤልንና መንበረ መንግስት መድኃኔዓለምን አሰርተው ዙሪያውን አጠሩት ይባላልና እንግዲህ 7ቱ ተራሮች የተጋረጡላት የሚለው ከሙዚቃችን ከታሪኩ ይሄ ነው። 7ቱ ደብራት ናቸው 7ቱ ተራሮች ብለው የሚጠቀሱት። ዙሪያውን አጠሩ፣ ግንቡም ጸና ይባላል። እንግዲህ ይሄ ላይ ያሉት እያንዳንዱ መስቆቶች አጼ ፋሲል ወደ አሰሯቸው ወደ እነዚህ ወደ 7ቱ ቤተክርስቲያን የዞሩ ናቸው።
ለምሳሌ እቺኛው በስኮት እዚ ግምጃ ቤት ማርያም በላይኛው ወደ ሰሜን በኩል ያለችው መንበረ መንግስት መድኃኔዓለምን በታች በኩል ያለው ደግሞ ፊት ሚካኤል ፊት አቦን አደባባይ ኢየሱስን የሚያመለክት ሲሆን ወደ ቤተክርስቲያን ካልሄዱ እዛ ቆመው ወደ ቤተክርስቲያኑ ዙረው ጸሎት የሚያደርሱበት ቦታ እንደነበር ይነገራል። ከዛ በታች ያለችው መሃል ላይ ያለው መስኮት ግን የዘበኞች ቤት ነው። ያን አራቱ ማዕዘን ላይ ግቢውን ከሚጠብቁ በተጨማሪ ዘበኞች በቅርብ ርቀት ሆነው ንጉሱን ይጠብቁ ነበር። አሁን ወደ ውስጥ እንገባለን። አሁን የምንገኘው እንግዳ መቀበያ አዳራሹ ሲሆን እንግዲህ ቅድም እንደነገርኳችሁ ኢትዮጵያ ሀገራችን ለዓለም ቅርስ ካስመዘገበቻቸው አንዱ ነው። እንግዲህ ከ1979 እንደ አውሮፓውያን አቆጣጠር በኋላ ዩኒስኮ የሐሳብም የገንዘብም ድጋፍ አድርጎ እንዲጠገን ተደርጓል። ስለዚህ የቆምንበት ወለሉ ጣራው ከ1979 በኋላ ታድሷል። እንዲሁም ግድግዳው ተለጣጥፎ የምታዩት የድሳቱ አካል ነው። በተለይ ህጻናት ተማሪዎች ሲመጡ እየፈቀፈቁ ስማቸውን ይጽፉበት ስለነበረ ያን ለማጥፋት የተደረገ ነው። እንግዲህ ከበሮቹ አናት ላይ የዳዊት ኮከብ አለ። ይህ እነሱ ከሰለሞን የዘር ሐረግ ለመሆናቸው ማሳያ ነው፣ ምልክታቸው ነው። እንደሚባለውም የዳዊት ኮከብ ነው የሚባለው። የራሱን የቻለ ትርጉም አለው። 6 ጎን ነው። ያም እግዚአብሔር በሁሉ ቦታ ምልኡ ነው ማለት ነው። በአራቱ አቅጣጫዎች በሰማይም በምድርም እግዚአብሔር አለ የሚል ትርጉም እንዳለው ይነገራል ማለት ነው። እንግዲህ ወደዚህ ውስጥ ስንገባ ደግሞ ይሄ የዘበኞች ቤት ነው ማለት ነው። አራቱ ማዕዘን ላይ እዚህ አይነት ክፍል አለ። ንጉሱንን በቅርብ ርቀቱ ነው የሚጠብቁ። የህንድን ታጅ ማህልን ይመስላሉ። ና የእነዚህን ሀገር ግብረ ህንፃዎች ወይም ኪነ ህንፃዎች ስታይ በሮቻቸው፣ መስኮቶቻቸው እነዚህ ነው የሚመስሉ። አሁን ከኛ ጋር መጥተ እነዚህ ያሉ ወይ ስትል የሉም። ከዛ ይልቅ የአክሱምንና የላሊበላንን መስኮቶች እና በሮች አስመስለው ነው የሰሯቸው። ና ምንም አይነት አርክቴክቸራል ኢንፍሉዌንስ እንደሌላቸው ያሳያል። ሌሎች ደግሞ አንዳንዶቹ ምን ይላሉ፣ ያኔ ኢትዮጵያ የነበራት የእምነትና የባህል ግንኙነት ጋራ ተያይዙ የተቀመጡ ናቸው ይላሉ። የንግድ የሃይማኖት ትስስር ነበረ ከፖርቹጋል ከህንድ። የሚገኝበት የአጼ ፋሲለደስ የግብር አዳራሽ ይባላል። ይህ የግብር አዳራሽ የወንዶች የግብር አዳራሽ ወይም መመገቢያ አዳራሽ ሲሆን የሴቶቹ ደግሞ እዚህ ቀጥሎ ያለው ነው። እንግዲህ በተለያዩ ትልልቅ ስብሰባዎች፣ በዓላት ወቅት መኳንንቱ መሳፍንቱ ከተለያየ ሀገር ስለሚመጡ ከዚህ ይታደማሉ ማለት ነው። ምንም እንኳን ባልና ሚስት ቢሆኑም በዚህ በትልልቅ ስብሰባዎች፣ በትልልቅ በዓላት ወቅት ለወንዶች ለብቻ ሴቶች ለብቻ ግብር እንዲቀመጡ ይደረግ ነበረ። ይህ ከሁለት ምክንያት ነው። አንደኛው ንግስታቱ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጡ ስለነበረ ቤተ መንግስት ነው፣ ሁሉም ነገር አለ፣ የሚበላውም የሚጠጣውም። በስካር መንፈስ አንዱ መኳንንት የሌላውን መኳንንት ሚስት አይቶ እንዳይመኝ፣ ሴቷም እንደዚሁ። ስለዚህ ወደ ሴት አይቶ የተመኘ አመነዘረ የሚለውን ለመከላከል፣ ሁለተኛ ወንዶቹ ሲገናኙ የራሳቸው የሆነ ጨዋታ ወይም ፖለቲካ አላቸው፣ ሴቶቹም ሲገናኙ የራሳቸው ወግ ጨዋታ ስላላቸው በነጻነት እንዲከውኑ እንጂ ሴቶችን በመሳነስ ወንዶችን በማግዘፍ አይደለም። ሌላው እዚህ ግብር አዳራሽ ጋር ተያይዞ የምናየው የእሳት ማንደጃ ቺሚኒ ነው። ቤተ መንግስቱ በክረምት ወቅት ሲቀዘቅዝ፣ በተለይ ኖራው ቅዝቃዜ ስለሚስብ ይህ የቤተ መንግስቱ ማሞቂያ ነው። ወይም አሁን ዘመናዊ ቤቶች እንዳሏቸው የእሳት ማንደጃ ስፍራ ሲሆን በመሀል ቀዳዳ አለው። ስለዚህ ጭሱና ሙቀቱ በመሀል ይገባል። ይህን ግድግዳውን ያሞቃል። ሙቀት በግዑዝ ነገር ተላላፊ ስለሆነ ግድግዳዎቹ ይሞቃሉ፣ ለቤቱ ሙቀት ይሰጣሉ ማለት ነው። ይሄ ቺሚኒ በሁለቱም ሳይድ በሴቶቹም በወንዶቹም በኩል አንደድ ይችላሉ ማለት ነው።
አሁን ምን ገኘው ዙፋን ክፍል ተብሎ የሚጠራው ክፍል ላይ ነው ወይም የንጉሱ መልበሻ ወይም ቢሮ እንደማለት ነው በአሁን ቋንቋ ስለዚህ ዙፋናቸው የሚዘረጋው እዚህ ነው ማንኛውም ሰው ንጉሱን ለማግኘት የሚመጣ በዚህ በመስኮቱ በኩል እንጂ ቀጥታ ከሳቸው ጋር ግንኙነት የለውም ያም ለሳቸው ደህንነት ሲባል ነው እንግዲህ ከዚህ ክፍል ውስጥ የምናየው ጣራው ኦሪጅናል ጣራው ሲሆን እንደ ሌሎቹ አልታደሰም በብርጭቆ በወረቀት ብቻ ብሩሽ ተደርጎ የብራት ድጋፍ ተደርጎለታል ማለት ነው ስለዚህ ድሳቱ ድሮ ከነበረው ጋር በተመሳሳይ ሁኔታ እንደተካሄደ ያሳያል ማለት ነው ግድግዳዎቹ እነዚህ በጣም ዳርክ ከለር የሆኑት የተለያዩ ስዕላት ነበሩት ቤተ መንግስቱ ላይ በተለይ በአጼ ፋሲል የልጅ ልጅ ኢያሱ ዘ ግሬት ታብሎ በሚታወቀው በሱ ዘመን አንድ የፈረንሳይ ዶክተር አጼ ኢያሱን ለማከም ወደ ኢትዮጵያ መጥቶ ነበር ወደ ጎንደር እና ስለ ቤተ መንግስቱ ሲጽፍ ቤተ መንግስት ከሰለሞን ቤተ መንግስት ይበልጥ ያምር ነበር በዝሆን ጥርስ ሲደርስ በሚባል ማስጌጫ ከቬኑስ ሀገር በመጣ መስታወት የተገጠመለት ወለሉ ከህንድ ሀገር በመጣ ቀይ ግምጃ የተሸፈነ ንጉሱ ረዘም ያሉ ግዙፍ የአልማዝ ፈርጥ ግንባራቸው ላይ የሚያደርጉ ተከታዮቻቸውና ፈረሶቻቸው የወርቅ አልባሳት የነበራቸው ቤተ መንግስቱ በተለያዩ ስዕሎች ያሸበረቀ እንደነበር ጽፏል እዛ ነገር ግን አሁን የለም ገኘው ከሴቶች ግብር አዳራሽ ነው ወይም የሴቶች መመገብ አዳራሽ ነው እንደምናየው እጅግ በጣም ግዙፍ የሆኑ የጣውላ በሮች ወይም ከተለያዩ እንጨት የተሰሩ በሮች የተገጠመለት ነው ከዚህ ላይ አንድ ማስተዋል የምንችለው የጎንደር አብያተ መንግስት አርክቴክቸር ምን ይመስላል ከየት የመጣ ነው የሚል ነው የተለያዩ ሰዎች የተለያዩ ቢሉም ያክሱምንና የላሊበላንን አርክቴክት አጣምሮ ያዘ እንደሆነ በታሪክ ይነገራል ራሱ አካሉም ይነገራል ለምሳሌ የላሊበላና ያክሱም አብዛኛው በሮች አራት ማዕዘን ሲሆኑ ውስጣዊ ስትራክቸራቸው ግን በግማሽ ክብ ቅርጽ ወይም መቀስተ ዳመና በአርች የተሰራ ነው ለምሳሌ ይሄን በር ብትወስደው አሁን የምታየው አራት ማዕዘኑ ነው ነገር ግን በውጭ በኩል ያክሱምን ሃውልት ወይም ራስ ያዘ አርች አለው ማለት ነው ያም ማስረጃው እንግዲህ ከሱ አለ ይሄኛውን በር መመልከት ይቻላል መስኮቶቹ በሮቹ በሙሉ ከነዛ የተወሰዱ ናቸው ከላሊበላ ውስጥ አርክቴክትና ከአክሱም ሃውልቶች እንዲሁም በላሊበላና በአክሱም መካከል በነበሩት ስልጣኔዎች የተወሰደ ነው የኢትዮጵያን ነገስታቶች የኢትዮጵያን የኪነ ህንጻ ባለሙያዎች አዲስ ነገር ሲሰሩ የቀደሙ አባቶቻቸውን ስራ አይተውም በዛ ውስጥ ያስገባሉ ለዚህ ማሳያው እንግዲህ ከአክሱም በኋላ ነደብረ ዳሞ ሲሰሩ የአክሱም influence now ከደብረ ዳሞ ይምርሃነ ክርስቶስ መስቀለ ክርስቶስ ይምርሃነ ክርስቶስ ከዛ ላሊበላ ሲመጡ እንግዲህ ላሊበላ ላይ ያክሱም ሃውልት በሮችና ሃውልቱ ምንም ፋንክሽን ባይኖረው ቀርጾ ነው ያስቀመጣቸው ያም ከየት እንደመጣ ነገርን ከስሩ ውሃን ከጥሩ እንደሚባለው ከየት እንደመጣ የማን ዘር እንደሆኑ የኢትዮጵያዊነቱን አስረግጦ አስመስክሮ የያዘ ነው እና ወደ ጎንደርም ስንመጣ የነዚህን ሁለቱን አርክቴክቶች ሚክስ አድርጎ በራሱ አዲስ የሆነ ነገር ይዞ የመጣ እንደሆነ እናያለን ይኸው በሩን መመልከት ይቻላል በቀስተ ደመና ቅርጽ የተሰራ ነው ነገር ግን ህንፃውን የሚሸከመው ዋናው ስትራክቸሩ አራት ማዕዘን የላሊበላን እና የአክሱምን መግቢያ በሮች የያዘ ነው ነው ማለት ነው አሁን ያለንበት የአጼ ፋሲለደስ የውሃ ማጠራቀሚያ ገንዳ ወይም የውሃ ማጠራቀሚያ ታንከር ነው ይሄ በግማሽ ክብ ቅርጽ የተሰራ ጣራ ነበረው ዝግ ነው ወይም በአርች ድልድዮች በሚሰሩበት መልኩ ዝግ ነበረ ከቤተ መንግስቱ የሚወርደው የዝናብ ውሃ በእነዚህ በሁለቱ ሸንዳዎች ራሱን ችሎ አርክቴክቸራሊ የተሰራለት ድሬኔጅ አለ በዛ ተከትሎ የራሱን የቻለ ቦይ ያለው በዚህ ገብቶ እዚህ ይሞላል ማለት ነው በጣም ሲሞላ ማስተንፈሻ ራሱን የቻለ ክፍት
ቀዳዳ አለው በዛ ይፈሳል ማለት ነው። ውሃው ሲጎድል ታንከሩንም አጠብ ሲያስፈልግ በዚህ በደረጃው በኩል የተሰራ በር እንደነበረው ይገመታል። በዚህ ወርደው ውሃውንም ይቀዳሉ ታንከሩንም ያጥቁ እንደነበር ይነገራል ማለት ነው። ነገር ግን 1941 ላይ እንግሊዞች በቦምብ ከመቱት ህንጻ መካከል አንዱ ይህ ነው። በዛ ምክንያት ፈርሷል ማለት ነው ጣራው። ጣሊያኖች ለአምስት ዓመት ኢትዮጵያን ሲቆጣጠሩ ይህን ዋና የጦር ቤዝ አድርገው ይጠቀሙበት ስለነበረ እነሱን ለማስወጣት በተደረገ ጦርነት ነው የተመታው። አሁን የምንገኘው እዚህ መሸጋገሪያ ድልድዮች ላይ ነው። እነዚህ ድልድዮች ሶስቱም ቤተ መንግስት በማገናኘት ይታወቃሉ። የአለም ሰገድ ፋሲለደስን፣ የአላፍ ሰገድ ጻዲቆ ዮሐንስን እና የአጼ ፋሲልን የልጅ ልጅ የኢያሱ አንደኛም ቤተ መንግስት ያገናኛሉ። ላይኛው የንግስታቱ መሄጃ እንደነበር፣ ሰራተኞቹና ሰው ደግሞ በታች በኩል ይንቀሳቀሱ እንደነበር ይነገራል ማለት ነው። እንግዲህ ማየት ትችላላችሁ ደረጃውን፣ መውጫ መግቢያውን። ግን ያው እንደምታዩት አደጋ ላይ ያለ ቅርስ ነው። የመፍረስ አደጋ ተጋርጦበታል። አጼ ፋሲል 35 ዓመት ከነገሱ በኋላ እሳቸው እንዳረፉ የተተካው ልጃቸው ዮሐንስ አንደኛ ይባላል። አጼ ዮሐንስ አንደኛ እጅግ በጣም ደግ እና ሩህሩህ ንጉስ ነበሩ። ህዝቡን በግዴታ ግብር አያስከፍሉም የነበረ። በዚህም የተነሳ ህዝቡ በደስታና በታማኝነት የሰራትን ትንሽ ስራ ሁሉ ግብር አምጥቶ ይገብርላቸው ነበረ እና ከነበራቸው ፍትህ አዋቂነት፣ ትሁት እና የዋህ ከመሆናቸው የተነሳ ጻዲቁ ዮሐንስ የሚል ስያሜ ተሰጥቷቸዋል። እንግዲህ ጻዲቁ ዮሐንስ 15 ዓመት ነው ኢትዮጵያን ያስተዳደሩ። በዘመናቸው እንግዲህ ቤተ እስራኤሎች፣ ሙስሊሞች እና ክርስቲያኖች ጎንደር ላይ አንድ ላይ ይኖሩ ነበረ። ነገር ግን አብዛኛው ቦታ በክርስቲያኖቹ ርስትነት የተያዘ ነው። ለሙስሊሞቹም ሆነ ለቤተ እስራኤሎቹ የአምልኮ ስፍራ ስላልነበረ ጎንደርን ከሶስት ቦታ ከፍለው ሰው የወደደውን አምላክ የሚያመልክበትን አምላክ በወደደው ጊዜ በፈለገው ሰዓት በሚወደው ሰው ቦታ መገልገል አለበት ብለው በመወሰን ነው እንግዲህ ጎንደርን ከሶስት ቦታ ከፍለው። አብዛኞቹ ሙስሊሞቹ ነጋዴ ስለሆኑ ከአራዳ በታች ያለውን አዲስ ዓለም ተብሎ ለሙስሊሞቹ፣ ቤተ እስራኤሎቹ ደግሞ የእደ ጥበብ ሙያተኞች ስለነበሩ የእደ ጥበብ ስፍራውን ወለቃን በሰሜን በኩል ሰጡ። ሁሉም እንግዲህ መስጊድም ሲናጎግ ማሰረተው ከክርስቲያኑ ጋር በአንድነት በፍቅር ይኖሩ ነበር ማለት ነው። እና የእምነት ነጻነትን የሰጡ ንጉስ ናቸው። ሁለተኛ ሰዎች ቅሬታ ሲኖራቸው የሚያቀርቡበትን ሲስተም የፈጠሩ ናቸው። እንደ ማህበረሰብ፣ እንደ አካባቢ በሰሜኑም በኩል በደቡብም በኩል በምስራቅም በምዕራቡ በኩል የሚመጣው የራሱ የአቤቱታ ማቅረቢያ ቦታ ተሰጥቶት እዛ ሄዶ ይሰበሰባል። ቤተ መንግስቱ ማማ ላይ የሆኑት ዘበኞች ሰው ተሰብስቦ ሲመለከቱ ፈረሰኛ ተልኮ ሄዶ አነጋግሮ ይመለሳል። ንጉሱ በአካል ሄደው አነጋግረው ችግራቸውን ይፈታሉ። ነገር ግን አንድ ሰውስ ቢሆን የአካባቢው ሹማምንት ቢበድለው ለማን አቤት ይላል በሚል ስማበለው ጎንደር የሚባል ከቤተ መንግስቱ አጥር ግቢው ውጭ የተንጠለጠለ ማንም የማይጠብቀው ደወል ነበረ እና የተበደለ ሰው መጥቶ ያን ይደውላል። አሽከር ተልኮ ይዞት ይመጣና ንጉሱ ቀርቦ ፊት ለፊት ችግሩን ያቀርባል ማለት ነው። እና ነገር ግን ከእለታት አንድ ቀን እጅግ ዝናብ እየዘነበ ያ ደወል ይደወላል እና ምን የተበደለ ሰው ነው በዚህ ሰዓት የመጣብኝ? ሂድና እስኪ ይዘውና ብለው ሲልኩ ያ ዘበኛ ሲሄድ ያገኘው ጀርባዋ የተገጠበች አህያ እንጂ ሰው አይደለም። እሷን እየነዳ ይዞ መጣና እንግዲህ ገብታ ስትታከክ ነው የደወለችው። ንጉስ ወይ እኔ ሰው አላገኘሁም፣ ያገኘኋት ይችን ነው ብሎ አቀረበ። እሳቸውም ትኩር ብለው አስተዋሉና እሷስ ብትሆን ተበድላ አይደል ብለው እንግዲህ አህያ፣ በቅሎ፣ ግመል፣ ፈረስ ከአቅማቸው በላይ እንዳይጫኑ በመንገድ እርዝመት፣ በጭነት ክብደት ጀርባቸው ሲጎዳ አውቶ ሜዳ ላይ ባለቤቱ እንዳይጥላቸው በሸማ ወይም በቆዳ ሸፍኖ እስኪድኑ ድረስ እንዲንከባከባቸው ወይም አስሮ እንዲቀልባቸው ይደረግ ነበረ። ከቦታ ቦታ ሲጓጓዝ በተለይ ዶሮ ከቦታ ቦታ ሲጓጓዝ ተዘቅዝቆ እንዳይጓጓዝ አንድ ከሆነ
በክንድ ብዙ ከሆነ በቅርጫ እንዲሆኑ ያስደረጉ ንጉስ ናቸው። እንዲሁም የቤተ መንግስቱን ባለሟሎች ወይም ማህበረሰብ የተለያዩ ደጠበሙያዎችን በማስተማር እነሱም አምራች እንዲሆኑ ያደረጉ ንጉስ ናቸው። እንዲሁም ሳቸው ጊዜያቸውን ያሳልፉት ብዙ የተለያዩ መጽሐፎችን በማንበብ ነውና እቺ የምታዩት ህንጻ የጻድቁ ዮሐንስ ቤተ መንግስት በመባል ተወቃል። ግን እንደ ላይብራሪ እንደ ቤተ መጻሕፍት ይገለገሉባት የነበረች ነው። በመጨረሻ ግን 15 አመት ካስተዳደሩ በኋላ ይሄ ዓለም በቃኝ ብለው ስልጣናቸውን ለልጃቸው ለኢያሱ አንደኛ ወይም ለኢያሱ ትልቁ ስልጣናቸውን ሰጥተው ሳቸው ጣና ገዳም ገብተው መንኩሰው መንነው ነው የሞቱት። እንግዲህ በኢትዮጵያ ታሪክ ከናጼ ካሌብ ብዙ ነገስታቶች አሉ። ትተው መንነው ከገቡት መካከል ጻድቁ ዮሐንስ አንዱ ናቸው ማለት ነው።